ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የአበሻ ጎመን በስጋ ቀይ ወጥ አሰራርን ነው። ለአበሻ ጎመን በስጋ ቀይ ወጥ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ይሄ የጎመኑ እንጨት ነው፣ አድቅቄ ነው የከተፍኩት። ሌሎቹ ግን እነዚህ ተገርድፈው የተከተፉ ናቸው። እነሱም ጎመኑ ብዙ እንጨት የሌለው ማለት ነው፣ ለይቼ ነው። ይሄኛው ቀጫጭኑ አረንጓዴ ሽንኩርት፣ ስጋ፣ ቀይ ሽንኩርት፣ ቃሪያ፣ የተነጠረ ለጋ ቅቤ፣ እርጥብ ቅመም፣ መከለሻ፣ ጥቁር ቅመም፣ ሚጥሚጣ፣ በርበሬ፣ ጨው፣ ዘይት እነዚህ ናቸው። ስራዬን ከመጀመሪያ በፊት እነዚህ ውስጥ የምነግራችሁ ነገር አለ። እዚህ ጋር የምታዩት ይሄ ሚጥሚጣ ነው፣ ይሄ በርበሬ ነው። በርበሬ ከሌለ ሚጥሚጣ ከሌለ በድልህ መስራት ይቻላል። በሚጥሚጣም ብቻ መስራት ይቻላል፣ ከሌለ በርበሬ ማለት ነው። እና እኔ ያቀረብኩት ሁለቱንም አንድ ላይ ለመጠቀም ነው፣ ሚጥሚጣው ሳይበዛ። ከዚህ በፊትም ሰርቼ ሳሳያችሁ ስለ ሚጥሚጣ ጨማምር ነግሬያችኋለሁ። በጣም እንዳያቃጥል ስለሚያጣፍጠው ሁለቱን ጨምሬ እጠቀማለሁ። እዚህ ጋር ስንመጣ ደግሞ ጎመንን በምንሰራበት ጊዜ ቀደም ሲል ስለ ጎመን አሰራር ያስተማርኩበት ቪዲዮ አለ። አሁንም እዚህ ጋር እንጨቱን ለይቼ አሳይቻለሁ እና የለየሁበት ምክንያት እንድታውቁት ነው። አሁን ጎመኖች እንደዚህ አይነት ናቸው፣ ሌሎችም አሉ። ይሄ በሀገራችን የጉራጌ ጎመን ወይም ጥቁር ጎመን አበሻም ጎመን ይባላል። እና እዚህ ጋር እንጨት አለ። ከዚህም የረዛዘመ እንጨት ያለው ጎመን አለ። እንጨትን መጣል የለብንም፣ እናንተ ካልፈለጋችሁት በስተቀር ይጠቅማል ማለት ነው። ስለዚህ እንጨቱን ለመጠቀም ይሄንን እኔ አሁን ይሄን ሳዘጋጅ እንዲህ አድርጌ እዚህ ጋር ወፍራም ስለሆነ እንጨቱ ሲከተፍ ለአይን አነስ አነስ ብሎ እንዲያምር ይሄንን እንዲህ አድርጌ የሁሉንም አንድ ላይ ከተፍኩት። በምከትፍበት ጊዜ ይሄንን እንደዚህ ሰነጠቅኩት፣ ለማቅለል ማድቀቅን ማለት ነው። እና እናንተ በዛ መልኩ ትጠቀማላችሁ ማለት ነው። ቆንጆ አሰራር ነው። ይሄኛው ደግሞ ቀጫጭኑ አረንጓዴ ሽንኩርት ነው። ይሄንን እስከነ ጎመኑ ነው የተጠቀምኩት። ያው እንደተለመደው ንጹህ ሆኖ ታጥቦ ይሄኛው ተቆርጦ ክትፍ ያደረኩት ቀጫጭኑ አረንጓዴ ሽንኩርት ይሄ ነው እና በዚህ መልኩ መጠቀም ይቻላል። ሌላው አገራችን ነጭ ሽንኩርት በለጋው፣ ቀይ ሽንኩርት በለጋውም ገበያም እናገኛለን። እስከነ ቅጠሉ ለጎመን መስሪያ መጠቀም ይቻላል። ነጭ ሽንኩርትንም ቀይ ሽንኩርትንም ድሮ ይጣላል፣ አንዳንዶቻችን እንጥላለን እና መጣል የለበትም። ያ ማለት ደግሞ የለበትም ስል እንደ ተመጋቢ ፍላጎት ነው። የማትፈልጉ ካላችሁ ያንን መተው ይቻላል። እና ይሄን ላስረዳችሁ ብዬ ነው። አሁን ወደ ስራችን እንሄዳለን። እንደተለመደው ሽንኩርቱን አስቀድማለሁ፣ እሳቱን እለኩሳለሁ። እሳቱን ኃይለኛ ላይ ነው የማደርገው፣ እዚሁ ቆሜ ስለማማስል። ይሄ ቀጫጭኑ አረንጓዴው ሽንኩርት ነው። ይሄኛው ቀዩ ሽንኩርት ነው። ይሄንን አሁን ውሃው መጠጥ እስከሚል ድረስ አቁላላለሁ።
አሁን ውሃው መጥቷል። ዘይት እጨምራለሁ። ትንሽ ዘይት ነው ለማብሰያ ቅቤ ስለሚጨመር። እሳቱን ቀነስ አድርግና አቁላላለሁ። አሁን ይበቃዋል። ሽንኩርቱ ይጥቆር ወይም ጨምደድ ይበል የምንለው ነገር የለም። አሁን አትክልትና ስጋ ነው የሚሰራው። ስለዚህ አሁን ስጋውን እጨምራለሁ። ይሄ የጎመኑን እንጨት እጨምራለሁ። እንግዲህ ሲበላም መልኩ ማማር ስላለበት ነው እኔ ጎመንን እንጨቱን እንደዚህ ከትፌ እጠቀማለሁኝ ስፈልግ አልፎ አልፎ ሲሆን። ከዚህ ከስጋ ጋር ደግሞ ሲሰራ ቆንጆ ነው የሚሆነው፣ በደንብም ይበስላል። ይሄንን ለማብሰል ስንል ጎመኑ ወይም ደግሞ የጎመኑ ቅጠል በጣም በስሎ አይበላሽም ማለት ነው። ስለዚህ አሁን ይሄኛውን ጥብስ አደርጋለሁ ውሃ እስከሚወልድ ድረስ። ከዛ በኋላ እንገናኛለን። እዩት እንግዲህ ብዙ ውሃ አልወለደም። ስለዚህ መብሰል ስላለበት ስጋውና የጎመኑ እንጨት ትንሽ ውሃ ጨምራለሁ። ይሄንን ክድን አረግና መብሰሉን እያየሁኝ አቁላላለሁ። እንገናኛለን። አሁን በስሏል። ዋናው አሁን ነው ስጋው መብሰል ያለበት። ካሁን በኋላ ማቁላላትና ጎመኑም ቅጠል ስለሆነ ብዙ ሰዓት ስለማይፈጅ ስጋው መብሰል አለበት። አሁን ትንሽ መብሰል ሲቀረው ማለት ነው። በርበሬውን ስናቁላላ ጎመኑን ስንጨምር አብሮ ተስተካክሎ ስለሚበስል ትንሽ ውሃ ጨመር አደርጋለሁ። በደረቁ ድስት ላይ በርበሬውን አልጨምርም፣ ሊቃጠል ስለሚችል ማለት ነው። በርበሬ ጨምራለሁ። እያየሁ ነው። አሁንም ቆንጠር ቆንጠር እያደረኩ ነው የጨመርኩት እንዳይበዛብኝ። ቀጥዬ ሚጥሚጣ ጨው እርጥብ ቅመም ትንሽ አስቀርቻለሁ። በርበሬውን ካቁላላው በኋላ ትንሽ ካቁላላው በኋላ አብሬ እርጥብ ቅመሙን ደግሞ ጨምራለሁ። ጣዕሙ ሁለት ጊዜ ሲሆን ቆንጆ ስለሚሆን አሁን ይሄንን ውሃ ጠብ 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 እያረኩኝ አቁላላለሁ። ካነሰኝ በርበሬ ጨምራለሁ። በደንብ አማስልና ዋህጄ ሚጥሚጣውንም እንደዛው፣ ግን የሚበቃው ነው የሚመስለው። አሁን ሲንተከተክ ደግሞ የበለጠ መልኩ ይወጣና ይለይለታል። እሳቱን ቀነስ አደርጋለሁ። አሁን ውሃ ጠብ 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 እያረኩኝ እየጠበስኩ ነው። በርበሬው በቂ ነው፣ ቆንጆ ነው። ቀምሻዋለሁ ማለት ነው። ከዚህ የበለጠ ደግሞ የፈለገ ሰው መጨመር ይችላል ማለት ነው። ለኔ ይበቃኛል። አሁን ደግሞ ቀጣይ መጨመር ያለባቸውን እጨምራለሁ። የቀረኝን እርጥብ ቅመም፣ ጥቁር ቅመም፣ መከለሻ፣
መጠኑ የቅመሞቹ እንደ ወጡ ብዛት ነው የሚወሰነው። ወጡ ብዙ ከሆነ ሁለመናው ብዙ ይሆናል፣ ትንሽ ከሆነ ትንሽ ይሆናል ማለት ነው። አሁን ትንሽ እጠብሳለሁ፣ ምክንያቱም ጠበስ ያለ ነገር ስለሚጣፍጥ። በዛውም እንግዲህ ተመልከቱ ስጋው ይበስላል ማለት ነው። አሁን ትንሽ ውሃ ጠብ አደርጋለሁ፣ በርበሬው እንዳይቃጠልብኝ። ቅመሙም እንደዛው እንደዚህ እያደረኩኝ እያበሰልኩ ነው እቆያለሁ። አሁን በደንብ ጥብስ ብሏል፣ ይበቃዋል። የፈላ ውሃ አለኝ፣ የፈላ ውሃ ጨምራለሁ ማለት ነው። ሙቅ ውሃ ወይም የፈላ ውሃ ከሌላችሁ ውሃው ፈላ እስከሚል ትጠብቃላችሁ። ጎመኑን ለመጨመር አሁን ጎመኑን እጨምራለሁ። ቆንጆ ሆኗል። ይኸውላችሁ እንግዲህ ያ የጎመኑ እንጨት አሁን ፍጥጥ ብሎ ብዙ አይታይም ማለት ነው እና ሲበላ ላይንም ያምራል። ቆንጆ ሆኗል። አሁን የሚቀጥለው ምንድነው? ቅቤ ጨምራለሁ። ቅቤው ለጋ ቅቤ ቢሆን ይመረጣል። የቅቤው ብዛት እንደ ተመጋቢው ነው የሚሆነው። በስሏል። ቆንጆ ነው። ሽታው በጣም ነው ደስ የሚለው። አሁን ቃሪያውን እጨምራለሁ። ከነዚህ ቃሪያ ውስጥ ይሄኛው አረንጓዴ አይደለም። በሀገራችን ሊቀላ የከጀለው ቃሪያ ጓሚያ ተብሎ ነው የሚጠራው። ጓሚያ ቃሪያ ይጣፍጣል። እንደገና ለመልክም ቆንጆ ነው። ተሰንጎም ሳይሰነግም እንዲሁ እንጠቀምበታለን ማለት ነው። ያንን ልግለጽላችሁ ብዬ ነው። አሁን ይሄን እጨምራለሁ። ቃሪያ ለማንኛውም ወጥ ጣዕም ያሳምራል። ቆንጆ ነው እና እንደዚህ ይደረጋል። አሁን ከፈለጋችሁ ይሄ ቀጠን ያለ ወጥ አይደለም። ይሄንን የጎመን ቀይ ወጥ መረቅ ወይም ውሃ ጨመር አድርጋችሁ መረቅ እንዲኖረው መስራት ትችላላችሁ። ነከር እያረጋችሁ ለመብላት ማለት ነው። እኔ ወፈር አድርጌ ሰርቼዋለሁ እና ጨርሻለሁ። እሳቴን አጠፋለሁ። ተመልካቾቼ የዛሬውን የጎመን በስጋ ቀይ ወጥ አሰራር
ሰርቼ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ደህና ቆዩኝ።